አላችሁ? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ ደግሞ የመጣሁት ስለ ቻሌንጅ ልናወራ ነው። ምክንያቱም ቻሌንጅ እንጀምራለን ብዬ በየሳምንቱ ቪዲዮ እየለቀኩላችሁ ትንሽ ጠፋ ብያለሁ ማለት ነው። እንዴት ሆነ፣ እንዴት አደረጋችሁ ምናምን ብዬ ብጠይቃችሁ ብናወራ ደስ ይለኛል ባንጠፋፋ። ምክንያቱም ልክ የሆነ ሰዓት ላይ አስጠልቷችሁ ልታቋርጡት ትችላላችሁ። ልክ እንደዚህ አንዳንድ እየመጣሁ ካወራኋችሁ ግን ትንሽ ጉልበት ሊሆናችሁ ይችላል ብዬ ነው ዛሬ የመጣሁት። እና እንዴት ነው የጀመራችሁ እህቶቼ? በጣም ብዙ ናችሁ እንግዲህ ኮሜንት ላይ እየነገራችሁኝ ነው። ማጽፉልኝም ኮሜንት ላይ ማጽፉልኝም እህቶቼ፣ በጣም ብዙ ልትኖሩ ትችላላችሁ። እና አስተያየታችሁ በጣም በጣም ነው ደስ የሚለው። ከልቤ በጣም አድርጌ አመሰግናለሁ ብርታት ስለሆናችሁኝ። እንግዲህ ቻሌንጁ መጀመር ቀላል ነው፣ መጀመር በጣም ቀላል ነው። ምንም ነገር መጨረስ ነው ከባዱ እና ልጨርሰው ነው ማለት ነው። ሁለት ሳምንት ብቻ ነች የቀረችን። በጣም ደስ ብሎኛል ለመጨረስ። እንግዲህ ሁለት ሳምንት ነች የቀረችን እና እንዴት እያደረጋችሁ ነው እናንተ? እኔ እንደምታዩት በጣም ተመችቶኛል። እንግዲህ ከኔ አልፎ እናንተ ምስክር ናችሁ ማለት ነው። ምክንያቱም በጣም በጣም ብዙ እህቶቼ ተመችቶኛል፣ አድጓል፣ በጣም ፀጉሬ ጨምሯል፣ መበጣጠስ መነቃቀል አቁሟል እያላችሁኝ ነው። አንዳንድ እህቶቼ ደግሞ በጣም እያሳከከኝ ነው እያላችሁኝ ነበረ። የሚያሳክከው እውነት ለመናገር ለውጥ ሲመጣ ነው። ባለፈውም ነግሬያችሁ ነበረ። የሆነ ያክል ለውጥ ሲያመጣ ነው የሚያሳክክ። ልክ ፀጉራችሁ ሊያድግ ሲል ወይም ደግሞ ሊበጣጠብ ስም ሲል ሽበት ሊያወጣ ሲል ወይም ደግሞ ሊነቃቀል ይሄ ያላደል መላጣ ሊሆን ሲመለጥ ልክ እነዛ ሲሆኑ ራሱ በኃይለኛው ነው የሚያሳክከን እና ልክ ሲያድግም ደግሞ እንደዚያው የሆነ ለውጥ ሲያመጣ ነው የሚያሳክከን እና እንዳታቆሙት፣ ሎሚ መጨመር ትችላላችሁ። አንዳንድ ሎሚ እያረጋችሁ እንዳያሳክካችሁ ማለት ነው። ከውህዱ ጋር አንድ ሎሚ እያረጋችሁ ብትፈጩት አሪፍ ነው እና አስተያየታችሁ ምግብ ነው። በእውነት በጣም ነው ደስ የሚለው። አመሰግናለሁ በእውነት ሁላችሁንም አመሰግናለሁ። አምናችሁኝ ተከታትላችሁ እናንተም ስላረጋችሁት ደግሞ ስለተከታተላችሁኝ በጣም ደስ ብሎኛል። ምክንያቱም እኔ የእናንተ ደስታ የእናንተ ለውጥ ነው የሚያስደስተኝ። በእውነት በጣም ነው ደስ ያለኝ። ቻሌንጁን የጀመርኩበት ምክንያቱም አንደኛው ይሄ ነው። ለውጡን ሁለት ወር ሶስት ወር ብላችሁ አንድ ላይ ሰብሰብ ብለን እንድታዩት እንጂ በየሳምንቱ እያለፍኩኝ ውህን ለቀቅኩ ብዬ ብለቅ እናንተም በቃ ያው አላደል ቸላ ትሉታላችሁ። ቻሌንጅ ብለን ግን ተሰባስበን አንዴ ስንይዘው ምን ያክል ለውጥ እንዳገኘን እንግዲህ እያያችሁ ነው። ኮሜንት ላይ እናንተም ያያችሁ ራሳችሁ ተጠቅማችሁ ያገኛችሁት ለውጥም እየነገራችሁኝ ነው እና በጣም ደስ ብሎኛል። በጣም በጣም አመሰግናለሁ። በርቱልኝ። አሁንም እንዳታቆሙት። ሁለት ወር ብለን ጻፍ ነው እንጂ ወሰን እንጂ ከዛ በላይ በየጊዜው ማድረግ ያለብን ነገር ነው። ያልጀመራችሁ እህቶቼ ደግሞ አሁንም መጀመር ትችላላችሁ። በቃ ምንም እንትን የለውም። በየሳምንቱ ውህድ መቀባት፣ ቅባቶችን ቀላቅሎ መቀባት፣ ፀጉርን አለመተኮስ፣ ፎን በፎን አለማድረግ፣ በጄል አለመጠቀም፣ እነዚህ ናቸው። ሌላ ምንም ነገር የለውም እና በየጊዜው ማድረግ የምንችለው ነገር ነው። ዛሬ መጀመር ትችላላችሁ በፈለጋችሁት ጊዜ። የውህዱ ቪዲዮ ደግሞ አለላችሁ በየሳምንቱ የለቀቁት፣ እሱን እያያችሁ እንደ አይዲያ እየተጠቀማችሁ መልቀቅ ትችላል መጠቀም ትችላላችሁ ማለት ነው። እና እንዴት ነው የጀመራችሁ እህቶቼ? ደግሞ እስኪ አሁንም አስተያየታችሁን ንገሩኝ። ሶስት ወር ይሁን እያላችሁኝ ነበረ፣ ግን በጣም በጣም ቢዚ ነኝ። እውነት ለመናገር በጣም ቢዚ ነኝ። ስራ አለ፣ ትምህርት አለ፣ እናትነት አለ። ሁሉም ያው ታውቁታላችሁ ከሱ ጋር ሆኖ ቪዲዮ ቀርጾ ኤዲት አድርጎ ምኑ ያው ማድረገው ነገር ነው። መቀባት ግን መቅረጹ ከቀን ማመቻቸቱ ኤዲት ማድረጉ ትንሽ ይከብዳል እና እሱን ትንሽ ላስብበትና ለሶስት ወር እናደርገዋለን ወይ ለሶስት ወር እናደርገዋለን፣ ካለዛ ደግሞ ትንሽ ቆይተን እንደገና እንጀምራለን ማለት ነው ቻሌንጁን። እና ምን ሀሳብ አላችሁ? እንደ አዲስ ትንሽ ቆይተን እንጀምር ወይስ ደግሞ አሁን እዚሁ እንቀጥለው? ምን ትላላችሁ? እንደ ሀሳብ ብትነግሩኝ ደስ ይለኛል። መወያየታችን እንግዲህ ሀሳብ የእናንተ የአንድ ሰው ሀሳብ ትልቅ ቦታ አለው ማለት ነው እኔ ጋ እና ጻፉልኝ፣ ምን እናርግ አለ አይደለ? አሁን ሁለት ወር ብለን እንጨርስ እና ከዛ በኋላ ቀስ ብለን ሌላ ጊዜ እንጀምር ወይስ አሁን ሶስት ወር እናርገው? እውነት ለመናገር አሁን በጣም አልችልም፣ ቢዚ ነኝ። ግን እንደምንም ብዬ ቀን አመቻችቼ ለእናንተ እለቅላችኋለሁ ማለት ነው።
ያው ማረገው ነገር ነው። ግን አንድ ቀን ቀኑን አሳልፈዋለሁ፣ አንድ ቀን እላለሁ። ግን ለእናንተ ሲሆን ግን ሰዓቷን ጠብቄ መልቀቅ ስላለብኝ ትንሽ ቢዚ ያደርገኛል። ግን ለእናንተ ማለነው ነገር የለም፣ እሞክረዋለሁ። እውነት ለመናገር ይህን ያክል ለውጥ የምታገኙ ምናምን ከሆነ በጣም ደስ ብሎኝ ነው የምለቅላችሁ። ችግር የለውም። ብዙዎቻችሁ ደግሞ የምጠይቁኝ ለልጆች ይሆናል እያላችሁ ነው። ውህዱ አዎ ይሆናል። እንግዲህ ልጄም ሁሌ ነው የምጠቀምላት። ታቃ እያያችሁኝ ነው። አንዳንድ ቀን እሁድ፣ ቅዳሜ የምቀባ ከሆነ አብረን ነው የምንቀባው። የእሷም ፀጉር ቆንጆ ሆኗል እና የእናንተም ልጆች ይሆናል። ብቻ አለርጂ ከሌለባቸው አለርጂ ያላቸው ነገሮች ትታችሁ የሌላውን ነገር መጠቀም ትችላላችሁ። እና ከጀመርኩ 2 ሳምንቴ ነው፣ 1 ሳምንቴ ነው፣ 3 ሳምንቴ ነው እያላችሁ ብዙ እህቶች ጽፉልኝ ያላችሁ በጣም በጣም ደስ ብሎኛል። ሌላ ደግሞ ምንም ለውጥ አላገኘሁም የሚሉ እህቶችም አሉ። ምናልባት የውስጥ ህመም ነገር ሊሆን ይችላል፣ የአይረን እጥረት ይሆናል፣ ብዙ ነገር አለ፣ ጭንቀት። እያንዳንዱ ነገር እንግዲህ የውስጣችን ነገር ነው ወደ ውጫችን የሚወጣው እና እሱም ሊሆን ይችላል። እንግዲህ በቻላችሁ ታቅም የህክምናም ሆነ አይረን እጥረት ቪታሚኖች እያንዳንዱን አይታችሁ መውሰድ ትችላላችሁ። ሌላ ደግሞ ውሃ መጠጣት አለባችሁ፣ ምግብም እንደዛው። እኔ ውሃ መጠጣት እውነት ለመናገር ብዙ አይደለሁም። መጠጣት እፈልጋለሁ ግን አልችልም፣ ለምን እንደሆነ አላውቅም። ብዙ አይደለሁም ውሃ መጠጣት እና እናንተም መጠጣት የምትችሉ ከሆነ ውሃ ለፊታችንም ለሰውነ ለሁሉ ነገር ጠቃሚ ነው። እንግዲህ እንደዚህ ሳልጠፋ አንዳንዴ መጥቼ ባወራችሁ ጥሩ ነው፣ ግን በጣም ቢዚ ስለሆንኩ ነው፣ ይቅርታ ይደረግልኝ። ከ50% በላይ ሀገር ቤት ያሉ እህቶቼ ናቸው የሚያዩኝ። በጣም በጣም ደስ ብሎኛል፣ እውነት ለመናገር በጣም ደስ ብሎኛል። ከዩኒቨርሲቲ ተማሪዎች ራሱ በብዛት ነው የምንከታተልሽ እያሉ እየጻፉልኝ ነበረ። ደስ ብሎኛል በጣም እና እናንተም ላይክ ማድረግ እንዳሰሱ ከሀገር ውጭም ያላችሁ የትም አረብ ሀገርም ያላችሁ እህቶች አይመቸንም፣ ይሄን መቀባት ይሄን አናገኝም፣ ይሄን በጣም ብዙ ነገር ነው የምጽፉልኝ። ግን በቻላችሁት አቅም ያገኛችሁትን ነገር ተጠቅማችሁ መጠቀም ትችላላችሁ። ቢያንስ ብታጡ ቅባት አታጡም አለ አይደለ? አሁን ቅባት ብቻ ተቀብታችሁ ቢያንስ በጣም ካልቻላችሁ ማለት ነው ቅባት ተቀብታችሁ 1 ሰዓት 2 ሰዓት አሳድራችሁም ቢሆን መታጠብ ትችላላችሁ። ቢያንስ ካጣችሁ ሙዝን ብቻውን፣ ሙዝና ቅባት ብቻ፣ አቮካዶ ብቻውን፣ ያ በቃ ያገኛችሁትን አለ አይደለ? ተልባና የሆነ ነገር ተልባና ቅባቶች፣ ተልባና አቮካዶ፣ በቃ እንትን የለውም፣ ፎርሙላ የለውም። የውህድ ምንም አይነት ፎርሙላ የለውም። እኛ ራሳችን ቀላቅለ የምንቀባው ነው እንጂ መጠን የለውም። መጠን ራሱ እንደ ፀጉራችሁ ብዛት ነው የምታረጉት። እኔ 1 ስላረኩኝ 2 ስላረኩኝ የእናንተ ፀጉሩ ከኔ በላይ በጣም ብዙ ከሆነ ጨመር አርጋችሁ ማድረግ አለባችሁ ማለት ነው። ልክ እንደዛ ማድረግ ትችላላችሁ። ራሳችን ካላሰነፍ ነው በስተቀር ውህድ ለመቀባት ጊዜ የለኝም ምናምን እኔ አልሰማም። እውነት ለመናገር መታጠብ ካለብኝ ብድግ ብዬ በ10 ደቂቃ ፍጭት ታርጌ ቅብጥን አሁን ለእናንተ ለማሳየት ፕሮሰሱን ያው አለ አይደለ፣ እያንዳንዱን እያረኩኝ ስቀርጽ ምናምን ረጅም ነገር ሊመስላችሁ ይችላል። ግን ብድግ ብላችሁ አቮካዶ ላይ ጥንቁላል ያላችሁን ነገር ድርግርግ አርጋችሁ ፍጭት ቅብጥ 10 ደቂቃ ጨርስባችሁም እኮ እንደዚህ አርጋችሁ ተቀብቶ መታጠብ እውነት ለመናገር ስንፍና ነው። እኔም ጋለ እሱ ነገር አንዳንዴ የሆነ የሚያስጠላችሁ ሰዓት አለ አይደለ፣ በሰፉበት ሰዓት ልክ እንደዛ ስታረጉ የአይነት ስሜት ሲሰማችሁ እራሳችሁን ማሸነፍ አለባችሁ። እንዲህ ለምን እንደዛ አደርጋለሁ ብድግ ብዬ መቀባት አለብኝ ብላችሁ ተቀቡ። በዛ ላይ ደግሞ ዩቲዩብ ገብታችሁ ስለ ፀጉር ነገሮች ስታዩ ሞራላችሁ ይመጣላችኋል እና ብድግ ብላችሁ ትቀባላችሁ ማለት ነው። እና እኔ ብዙ ጊዜ እንደዛ ነው የማደርገው። ስነፍ ስል ዩቲዩብ ነው የምገባው። የሌላ የኔ ብቻ ሳይሆን የሌላ ስለ ፀጉር የሚለቀቁ ቪዲዮዎች አሉ አይደል? እነሱን ስታዩ ሲቀቡ ምናምን ስታዩ በጣም ነው ሞራላችሁ የሚነሳው። እና ብድግ ብላችሁ ተጫጭታችሁ መቀባት ትችላላችሁ። አንዳንዴ ደግሞ እኔ የተቀባሁት አለ አይደል? አሁን እኔ ማሳያችሁ እናንተ ቤት ላይኖር ይችላል ምናልባት። እና እንደዛ ሲሆን አትጨነቁ፣ ያላችሁን የቤት ውስጥ ያለውን ነገር ፍጭት አድርጋችሁ መቀባት ነው ማለት ነው። እና ስለ ቻሌንጁ ደግሞ እንግዲህ ንገሩኝ። እንዲሁ 3 ወር ብለን እንቀጥለው ወይስ ቀስ ብለን ከ1 ወር ከ2 ወር በኋላ እንደገና እንጀምር? እሱን አስተያየት በደንብ ጻፉልኝ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ለምትፈልጉት ልጅ ላላቸው ለሁሉም ሰው ቻሌንጁ እንዲቀላቀሉ ለምትፈልጉት ሰው በሙሉ
ቪዲዮውን ሼር አድርጉላችሁና እንደ አዲስ እንዲጀምሩ ማድረግ ትችላላችሁ። የጀመራችሁ እህቶች ደግሞ በርቱ፣ በጣም በርቱ። በጣም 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 ደስ ብሎኛል ለውጡን ስላገኛችሁ። ቀጣይ ደግሞ የምንገናኘው ሰባተኛው ሳምንት የጸጉር ቻሌንጅ ቪዲዮ ላይ ነው ማለት ነው። እለቅላችኋለሁ። ያልጀመራችሁ ካላችሁ ደግሞ አሁንም መጀመር ትችላላችሁ። አስተያየታችሁን በሙሉ ጻፉልኝ። የሚሰማችሁን ስሜት ጥያቄም ካላችሁ እያንዳንዱ ነገር ጻፉልኝ። በጣም አመሰግናለሁ። ቀጣይ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ። ባይ